باكين دكتور عنده ندمي نو باكين اترفلي بكفتني درجة سيف سينا براون دم لنقوم جلنا نقرقنا هون او بوزيتيفي هون دم يقد ما جيتي كبهال دكتور يتبالكوت اندم ماغنيت አልቻልኩ እባክህን እንደምንም ብለ ፈልግልኝ የተባለውን ያህል ገንዘብ መክፈል እችላለሁ በጽ እየውል ወንድሜ ይህ የሚያውስን መግባር አይፈቅድም ለታከሚው ማድረግ ያለብንን ሁሉ እናደርጋለን ዶክተር የምትፈልጉት የደም አይነት ከኔ የደም አይነት ጋር ተመሳሳይ ነው እኔ ልሰጠው እችላለሁ ኦ በጣም ጥሩ እድለኛ ነህ ስለዚህ ወደ ስራ መሄድ እንችላለን ማለት ነው ዶክተር ከዚህ ተሻለ ሰው ማግኘት አንችልም ምን ማለት ነው ዶክተር አሁን የገባው ፔሸንት ያመለጠን ነው ጊዜ የለንም እባክህን ዶክተር መልካም ዜና አሰማኝ የደም ልገሳው በጥሩ ሁኔታ ተጠናቋል በጣም ነው ማመሰግነው ዶክተር እኛ ስራችንን ብቻ ነው የተወጣነው ማመስገን ያለብህ እኔን ሳይሆን የቀድሙ ልጅ ነው ዶክተር ቀድም እኮ ዶክተር ከዚህ ተሻለ ሰው ማግኘት አንችልም ቅድሚያ የወንድምን ህይወት ማትረፍ ነበርብን እናም ሞሰን ስለነበረብን አደረግነው ደግሞ ማንተ ስለአካል ጉዳተኞች ያለ አስተሳሰብ አነስተኛ ይመስለኛል በነገራችን ላይ ማንኛውም አካል ጉዳተኛ አሁን ግብቼ ማናገር እችላለሁ የወንድሜን ህይወት ስላተረፍክልኝ ላመሰግንህ ነው የመጣሁት ለሱ ደግሞ ወረታውን ከፋይ እንዲያደርገኝ የተወሰነ አስፈልግ እኔም የተደረግልኝ እና ያደረኩት ካመታት በፊት እኔም የመኪና አደጋ ደርሶብኝ ሰውሽ ናቸው ደማቸውን ለግሰው ለዚህ ያደረሱኝ አሁን ራሱ እናትና አባቴ እዚህ ሆስፒታል በድንገት ታሞ ብዙ ሰዎች ናቸው ተረባርበው ያዳናቸው ስለዚህ ከተደረገልኝ አንጻር ትንሽ ነው